በበቅሎ ሲጓዝ የነበረው ግለሰብ ከነበቅሎ በመኪና አደጋ መሞቱ ተሰማ። ወንድሙ ኃይሉ አሳዛኝ ነው። በሰበታ ሐዋስ ወረዳ በበቅሎ በመጓዝ ላይ የነበረ ግለሰብ በሴኖ ትራክ ተገጭቶ ከነበቅሎ ህይወቱ አለፈ። ከፊንፊኔ ዙሪያ የኦሮሚያ ልዩ ዞን ፖሊስ የመረጃ ባለሙያው ኢንስፔክተር አዲሱ አበራ ዛሬ ለሸገር ሲናገሩ ትናንት ከቀኑ 6 ሰዓት ገደማ በሰበታ ሐዋስ ወረዳ ጃዊ በተባለ ስፍራ የግረኛ መንገድ ጠብቆ በበቅሎ እየተጓዘ የነበረው የ35 ዓመት ግለሰብ መንገዱን ለቆ በመጣ ሴኖ ትራክ መኪና ተገጭቶ ነው ከነበቅሎ የሞተው ብለዋል። ከአዲስ አበባ ወደ ቡታጅራ እየተጓዘ የነበረውና ሰውየውን ከነበቅሎ የገጨው ሴኖ ትራክ ሾፌር በሰበታ ሐዋስ ወረዳ ፖሊስ ምርመራ እየተካሄደበት መሆኑንም ኢንስፔክተሩ ለሸገር ተናግረዋል።